يهن ياوكون ورال مهبرك الدوسان يركت يون لاين تمرت جمروال بمهبرك الدوسان اقل قلوت لما جمري اقزي بأون لايننا بمجول برك اسي مارو ينبرو تماريوش هدار سلاسة بتقلي بيتكنت هاد داراش مرك قلو بزاريو يقبر هواريات مرها قبراتشنم بمهبرك الدوسان سيست ينبرون يركت تمرت يتملكة زججت يزن اللاجوال ملكام قويتا يرك أتمرت مجمر لمن الدنيا أسفل لقاو ما هي برق دوساني ميلون عندنا عند مؤمن يمي عمل كون نجر بقى كمل يوك أو يقبل يمي الحساس لالا ما وقت رقمه كال تمارة يمي هون عدلم سلازي سو كال تمارة وي مؤمنان كالتمارو بأمنتاكو عايزون يربشالو عالمو بتأماس جگاري وقتنو يعلنونا ماوك ممار بتأم يقد خنو عالاهون سلازين ديتنا مارجاق يعلبن بممن قرنو مانيت يعلبن عندن يا زروي هون على هزبا عالن بسدات بمكرا بمنامن لا يالي بيت بأوستكو كلو بماري يماكين بيت كرسياني اللي لبت بوتا يالي أستمارينا مكاري اللي لبت بوتا ممراني اللي لبت كهانات دياقونات من لاشو نقروش بومون يلي لبت يلي لبت عالو قندقمو مؤمن عالن إش من النارزقو حصاو سنو كونسيبتو سنو ويقولون بتعم بيزينو يالت قرشاو مدنو يالت قرسون لما استقاكل هتام تداكموا على صو هراس أتلاي ما تقدر تقاطو تماطا مقبات هنا سلزين ديت من مريم كله ويمدقمو شو ما من تناشوا ويمدقمو مرة ما بيتني على صو ويمدقمو كم بتني على مؤمن انديتنو بلبت هناك على جزائر مغناطيسية مثل بتدلي اللونوي كونسيبتونو يتمرتو ويمدقمو يا يرك أتمرتو أصل لقينا تواصلوا سلازي يالو عمراج سو براسو ساعتنا براسو جزيا عمشاكتو يمي ماربت منجد السو باللبت مهيدان لبنو ممتقات عجلم بتكسان لاي ممتقات ممار عجلم ممهرانو ويندقمو تنهرتو براسو السو بمي مكو منجد ودسو يهي يميل حسابنا السو دقمو يتشعل زمن يردان بلن مننامنو يرك أتمرتنو برك أتمرت يمي الناس تمراجوا قالات أبزاني وشو بتكسيان متو يمي مارو نارمو بتلاقي يسلاس هواي ينورو نيتا وستهناو بتكسيان متو بتلاقي يتو قامات متسوي تو قامات متو من ماري الشالو بقواي يمي كيني هناو بركة زيابالو بتوتا هناو عندي ماروس لهنا هي تمرتمو وتنتنا تكنا تاي نتيا لهم هون سلالة بات بزيالك كناو مقري تمرتوم وتونو تكنا تاي بهون مالكو يراسو جزيت ستوت بزيالك يمي ستناو للاو ببتكسيان يمي ستمرتوش بجزيه ببوتانا እንዲሁም በሁኔታዎች የተገደቡ ስለሆነ በቤተክርስቲያን የማይመጡ አካላት አንደኛ ያላመኑት ሁለተኛ ደግሞ በቤተክርስቲያን ያሉት ማጽናት ስለሆነ በሁለቱም በኩል ያሉ በቤተክርስቲያን መምጣት ያልቻሉ በተለያየ ምክንያት እነዚህን አካላት እንግዲህ በጊዜ በቦታ የቤተክርስቲያኑ ተምሩት በጊዜ በቦታ የተገደበ ማለት ከቤተክርስቲያን ውጪ ብዙ ጊዜ እንዲወጣ የማስተማር እንትኑ ልምዱ ስለሌለን እነዚህን አካላት ለመدرس በጊዜ ቦታ የተገደበው የቤተክርስቲያን አገልግሎት ለማዳረስ ታስቦ የተዘጋጀ ነው ሌላው በቤተክርስቲያን መጥተው መማር የማይችሉ ቅድም እንዳልነው የሌላ እምነት ተከታዮችን ለመدرس ነው በተለይ ከዚህ ከሶስቱ አሁንኛ ማስተማር ካሰብናቸው ከሶስቱ የድቀት ትምህርት መራግብሮች አንዱ ነው የመጀመሪያው አሁን የጀመርነው እዲ የመጀመሪያው መሰረታዊ የድቀት ትምህርት የሚባል ነው በዚህ የርቀት ትምህርት ለንደርስ ያሰብናቸው ቀደም እንዳልነው ከተልኮ አንፃር አንደኛ ኢአማንያን የሆኑ ሌላ እምነት ተከታይ የሆኑ ወገኖቻችን ለመدرس ነው ሁለተኛ ደግሞ ቤተክርስቲያናትን ማጽናት ነው እዚህ እነዚህን በቤተክርስቲያን የማይመጡ ግን ሌላ እምነት ተከታይ የሆኑ አካላት የምንደርስበት ሌላ መንገድ የለም ስለዚህ አንዱ አማራጭ የሚሆነው የርቀት ትምህርት ስለሆነ የርቀት ትምህርት እነዚህና እነዚህን መሰል ለሆኑ ምክንያቶች ነው የርቀት ትምህርቱን የጀመርነው ምናልባት በዚህ መልኩ እንኳን ማግኘት የማንችላቸው ሰዎች ካሉ ደግሞ ቨርቹዋል የሚባል ትምህርት ደግሞ ተዘጋጅቷል በነገራችን ላይ ከርቀት ትምህርቱ ጋር
ተያይዞ ይሄድ ያለው ማለት ነው። ባሉበት ሆነ በኢንተርኔት ቨርቹዋል ገብተው ትምህርትን መማር የርቀት ትምህርትን መማር ደግሞ አንድ መንገድ ሆኖ እየተሰጠበት ያለ መንገድ ነውና የርቀት ምታስፈልግነት ዋናው ዓላማ ቤተክርስቲያን መጥተው መማር ያልቻሉ ወይም ደግሞ ቤተክርስቲያን በዘረጋችሁ የጉባኤ ቤቶችና የትምህርት መንገዶችን መማር ያልቻለ በተለያየ መንገድ ያለው ሰው ግን ደግሞ መማር የሚፈልግና ትምህርትን የተጠማ ሰው ደድረስበት የሚለውን መንሽ ሐሳብ ይዞ የተነሳነ ማለት እንችላለን። ሁለት አይነት መንገድ ነው ያለን። አንደኛው ቀድም ያልናቸው ሰዎች በተለይ ይሄ መጥቶ መማር የማይችለው እንዳለ ሆኖ ግን ደግሞ በሞጁል የሚባለው ትምህርት መማር የማይችሉ ሰዎችን የኢንተርኔት አክሰስ ባለበት ቦታ ባለበት ሆኖ እንዲማር የኢለርኒንግ ሲስተም ወይም ደግሞ በኢንተርኔት መማር የሚቻልበት እድል አንዱ መንገዳችን ነው። ይሄ የትም ዓለም ያለው ሰው የኢንተርኔት አክሰስ ያለው ሰው ባለበት ሆኖ በራሱ ሰዓት ገብቶ ተመዝግቦ እየጠየቀ አሳይመንቱን እየሰራ እየተፈተነ ማንዋሉ ዛ ስለሚያገኘው ቪዲዮውን ዛ ስለሚያገኘው አጠቃላይ የትምህርቱ ሲስተሞች በሙሉ ዛ ውስጥ ስለሚያገኝ በኢንተርኔት ተመዝግቦ የኮንፊግሬሽን ኮድ ተሰጥቶት ገብቶ ሰርቲፋይድ ስክሪንበት ድረስ መቀጠል ይችላል። አንዱ መንገዳችን የኢለርኒንግ ሲስተማችን የኢንተርኔት አክሰስ ነው። እንደ ሰው ፍላጎት ነው። አንዳንዱ ሰው ማንበብ የማይፈልግ ሰው አለ። ወረቀት ወደ ማለት መጻፍ ከፍቶ እንደዚህ ወረቀት ገልጦ የማይፈልግ ሰው አለ። በአክሰስ ካለው ደግሞ በኦንላይን መማር የሚፈልግ ሰው ስላለ በዚያ መልኩ ሌላው በኦንላይን ማስተማር የፈለጉ ውጭ ያሉ ሰዎች አሉ። የአማንያን የሚሆኑ የቤተክርስቲያን ልጆች አሉ። ስለዚህ እነዚህንም ከምንደርስበት መንገድ አንዱ የርቀት ትምህርት ቢሆንም ይህንን የርቀት ትምህርት ደግሞ ለማስተላለፍ ወይም ለማስተማር በኢለርኒንግ ወይም በኦንላይን በዓለም አቀፍ ደረጃ ያሉትን ለመድረስም ታስቦ የተዘጋጀ የርቀት ትምህርት መንገድ ነው ማለት ነው። በኢትዮጵያ ብዙ ላይሳካ ይችል ይሆናል። ትላልቅ ከተሞች ላይ ካልሆነ በስተቀር የኢንተርኔት አክሰስ በጣም ሊያስቸግር ይችል ይሆናል። ግን ከኢትዮጵያ ውጭ ያሉ ዓለማት ግን የኢንተርኔት አክሰሱ በጣም ስለማይቸገሩ ባሉበት ሆነው ታክሲ ውስጥ ሆነው ሲሄዱ የሆነ ረፍ ሰዓት ላይም ሳይበሉ መማር የሚችሉበት እድል መፍጠር አለብን ተብሎ ስለታሰበ አንዱ መንገዳችን በኢንተርኔት ነው። ሁለተኛው ግን ሞጁል አለ። ሞጁል ተዘጋጅቶለታል። በአካል አንድ አፍታ መጥቶ ሞጁል መውሰድ ይጠበቅበታል። አንድ አካል መጥቶ ማለት በየማዕከሉ ማለት ነው። ቢያንስ ይሄ ትምህርት የሚሰጥበት ሴንተር አለ። እዛ ውስጥ ሄዶ ሞጁሉን ወስዶ ሞጁሉና አሳይመንቱን ወስዶ ለአሳይመንት ደግሞ አንድ አፍታ መጥቶ ቲዩቶር የሚወስድባት አንድ ቀን አለችው። ከዛ ደግሞ ለፈተና የሚቀመጥባት አንድ ኮርስ ቢያንስ 3 ጊዜ ወይም 4 ጊዜ በአካል መገኘት የሚችልበት እድል ከተመቻቸለት በሞጁል መማር የሚችልበት መንገድ። አሁን የጀመርነው መስታወት የርቀት ትምህርት ወደ 6 የሚጠጉ ኮርሶች አሉት። እነዚህ 6 ኮርሶችን 3-3 አድርገን በሁለት ቅጽ ነው ያዘጋጀነው። አንደኛው ይህንን የታተመውን ቅጽ ወስደው ሃርድ ኮፒ አሳይመንት ማለት ጽፈው በሌላም መልኩ አዘጋጅተው አምጥተው ከዛ ደግሞ ቲቶር ተምረው በወር አንዴ ተፈትነው የሚማሩበት ማለት ሞጁል ወስደው ዶክመንት ወስደው የሚማሩበት መንገድ ነው። እንግዲህ አሁን የጀመርነው በዋናነት ማለት የጽሁፍ ዝግጅቱ ያለቀው በ3 ቋንቋ ነው። አንደኛው አማርኛ፣ ሁለተኛው ኦሮምኛ፣ 3ኛ ትግርኛ ነው። አማርኛው እንዳለ ያው በ6 ኮርሶች ጀምረናል። በኦሮምኛውም 3ቱን ኮርሶች አሳትመን ጀምረናል። ያው ሁለተኛው ቅጽ ብቻ ነው የኦሮምኛው የሚቀረው። ትግርኛውም የመጀመሪያው ቅጽ ትርጉሙ አልቆ ኤዲቶሪያል ቦርድ ገብቶ ኦልሬዲ አሁን ወደ ህትመት ለማስገባት በዝግጅት ላይ ነን። እንግዲህ በዋና በጥቅሉ በ3 ቋንቋዎች ነው አሁን እየተዘጋጀ ያለ። ወደፊት ግን 4ኛ ቋንቋ ያሰብነው እንግዲህ እንግሊዝኛ ዓለም አቀፍ ቋንቋ ስለሆነ ምን ማለት ነው? ዓለም አቀፍ ቋንቋ ስንል አብዛኛው በውጭውም ዓለም ያለው ትውልድ ኢትዮጵያዊውም ሌላውም ሰው እንዲማር ስለምንፈልግ፣ ቤተሰቤቷ እንዲያውቅ ስለምንፈልግ በእንግሊዝኛም ደግሞ ለማዘጋጀት ሀሳቡ አለ፣ እቅዱ አለ። ወደፊት 4ኛ ሆኖ የሚመጣው እንግሊዝኛ ይሆናል ማለት ነው።
በዚህ ትምህርት ውስጥ ቀደም እንደተባለው እንደተጠቀሰው 6 ኮርሶችን ነው የምንሰጠው። እነዚህም 6 ኮርሶች የስነብረ ትምህርት መግቢያ፣ የመጽሐፍ ቅዱስ ትምህርት መግቢያ፣ ትምህርተ ክርስትና መግቢያ፣ ምስጢራተ ቤተክርስቲያን መግቢያ፣ የቤተክርስቲያን ታሪክ መግቢያ እና ደግሞ ክርስቲያናዊ ስነምግባር መግቢያ። አይታቸው እንደሆነ ሁሉም መግቢያ መግቢያ ነው የሚሉት። ለምን የምናስተምራቸው መሰታው የርቀት ትምህርት እነዚህ ሁለቱ ማለት አንደኛ በቤተክርስቲያን ዝቅተኛ ዕውቀት ያላቸው ስለሆኑ፣ ሁለተኛ ደግሞ ኢአማንያን ስለሆኑ እነሱም ከታች ተነስተው እንዲማሩ አስበን ነው። በነገራችን ላይ ማህበረ ቅዱሳን አሁን የርቀት ትምህርት እየሰጠበት ያለው መንገድ ዝም ብሎ የሆኑ ዶክመንቶችን ወይም ኮርሶችን ዘርዝሮ ለነዚያ ኮርሶች ዶክመንቶችን አስተካክሎ ዝም ብሎ እየሰጠ አይደለም። ሊደርስ ያሰባቸውን አካላት አስቦ ነው መራግብሮቹን ያዘጋጀው። እንግዲህ የመጀመሪያው መሰረታዊ የርቀት ትምህርት መራግብር የሚባለው ነው። እንግዲህ በዚህ መራግብ ስለ ቤተክርስቲያን ዝቅተኛ ዕውቀት ላላቸው በቤተክርስቲያን ላሉ ምዕመናን ያንን ዕውቀታቸውን ለመሙላት ታስቦ የተዘጋጀ ነው። ሌላው የሌላ እምነት ተከታይ የሆኑ ወገኖቻችን አሉ። እነሱንም አስተምረን ከዚያ አምነው እንዲጠመቁ ማድረግ ሐሳቡ የመጀመሪያ መሰረታዊ የርቀት ትምህርት የሚባለው የመጀመሪያ ትምህርታችን ቤተክርስቲያኔን ልወቃት የሚል ማንኛውም ጀማሪ ሰው ብለን ነው ያሰብነው። በሰነ ትምህርት ቤት የሰነ ትምህርት ቤት እድል ያላገኘ ወይም ደግሞ ብቻ ቁጭ ብሎ ቃለ እግዚአብሔር መማር በተለይ በትምህርት ለበል ማለት ነው መማር እድል ያላገኘ ኦርቶዶክሳዊ ምዕመን በጣም እንዳይከብደው ተደርጎ ቀለል ባለ መልኩ መሰረታዊ የርቀት ትምህርት በሚል ፕሮግራም 6 መርሃ ግብሮችን ይዞ 6 የኮርስ አይነቶችን ይዞ ወጥቷል። ይሄ አንደኛው ነው፣ የደረጃ 1 ማለት እንችላለን። ሁለተኛው አጠቃላይ የርቀት ትምህርት የሚባለው ነው። አብዛኛዎቹ እዚህ ውስጥ እንዲካተቱ የምንፈልጋቸው ሰዎች ወይም በሰንበት ትምህርት ቤት ውስጥ የተማሩ ወይም በግቢ ጉባኤያት ላይ የተማሩ ወይም በሆነ መንገድ ላይ የሆነ ኮርሶችን የወሰዱ ምዕመናን ካሉ የሚማሩበት ነው። ይሄ ኮንተንት ዋይዙ በጣም ከበድ ያለ በእኛ አቅም በትምህርት ደረጃ የመጨረሻው የምንለው ነው። ይሄ ሌቨል ማለት ነው። ቁጭ ብሎ የሚማርበት አሳይመንት የሚሰራበት የሚፈተንበት አይነት መንገድ የመጨረሻው ነው። ስለዚህ ከ12 እስከ 13 ኮርሶችን የያዘ ነው። ኮንተንቱ ግን ትንሽ ከበድ ያለ ትምህርት ነው የሚሆን። ሁለተኛው አሁን የጽሁፍ ዝግጅቱም ተጀምሯል። አጠቃላይ የሚባለው ነው። አሁን ከዚህኛው ከፍ የሚል ነው። አጠቃላይ የርቀት ትምህርት የሚባለው ነው። እንግዲህ በዚህ ይሄ የታሰበበት ምክንያት በዋናነት የመሰረታዊ ትምህርት መርሃግብር ተምረው በበቂ ውጤት ያለፉ ቅድም ባልነው አሁን እያስተማርን ባልነው ትምህርት ያንን ትምህርት ጨርሰው በቂ ውጤት ያመጡ ደግሞ ለአጠቃላይ ትምህርት መርሃግብር የተዘጋጀውን የመግቢያ ፈተና ማለፍ የሚችሉ የሚማሩበት ነው። ከዚያ ውጪ በግቢ ጉባኤ፣ በሰንበት ትምህርት ቤት እና በቤተክርስቲያኒቱ እውቅና ባላቸው አካላት እውቅና ያገኙ ማህበራትም ካሉ የሚያስተምሩን ከዚያም ተምሮ መጥተው ግን የዚህን የአጠቃላይ የርቀት ትምህርት መርሃግብር የተዘጋጀውን የመግቢያ ፈተና ማለፍ የሚችሉ የሚማሩበት ነው። በነገራችን ላይ እዚህ ውስጥ ለመግባት የግድ መሰረታዊ የርቀት ትምህርት መማር አለባቸው የሚል ህግ የለንም። መሰረታዊ የርቀት ትምህርት ተምሬዋለሁ በአንድም በሌላም ኮርስ ወስጄዋለሁ ካለ አንድ ምዕመን ፈተና ተፈትኖ በቀጥታ ወደ አጠቃላይ የርቀት ትምህርቱ ወይም ወደ ደረጃ 2 መሻገር ይችላል። ሶስተኛ ደረጃ ላይ ያለውን የትምህርት እንትናችን ፕሮግራማችን ስፔሻላይዜሽን የሚለውን ነው። ይሄ ስሙን እንደሚነግረን በአንድ ጉዳይ ላይ ትኩረት ሰጥቶ ማጥናት ነገረ ማርያም ሆኖ ወይም በነገረ ማርያም ደግሞ የሆነ ዘርፍ የሚያጠን አካል ማለት ነው። እዚህ ውስጥ የሚደርስ ሰው መጽሐፍት ይሰጠዋል፣ አርቲክል ይሰራል፣ አርቲክል ሪቪው ያደርጋል። እንዲህ እያደረገ ራሱ የሚያሳድግበት ነገር ነው የሚሆነው። በዛ ስፔሻላይዝድ ሆኖ ተጠያቂ የሚሆንበት መንገድ ማመቻቸት ነው። እንግዲህ ልዩ ተልእኮ የሚባለው እንግዲህ የአጠቃላይ ትምህርት መርሃ ግብርን አጠናቀው በትምህርትና ሐዋርያዊ አገልግሎት ለመሰማራት ፍላጎት ያላቸው ሁለተኛውን ተምረው ለመሰማራት ፍላጎት ያላቸው እና ለዚህ የርቀት ትምህርት መርሃ ግብር የሚዘጋጀውን መግቢያ ፈተና ማለፍ የሚችሉ እና ደግሞ የልዩ ተልእኮ ትምህርት መርሃ ግብር መግቢያ ፈተና ሌሎች ተጨማሪ መመዘኛዎችን ማሟላት የሚችሉ ሌሎች ተጨማሪ መመዘኛዎች ያልነው ረዲት ዝግጅቱን ገና ስላልጀመርን
ከዝግጅቱ በኋላ ለይ ተጨማሪ የሚያስፈልጉ መመዘኛዎች ካሉ እነሱ ወደ ቢስ ለምናዘጋጅ ነው እዚህ ጋር ተቀስናቸውና እንግዲህ በአጠቃላይ ማህበረ ቅዱሳን 3 መርሃ ግብር ነው ያሰበው እንግዲህ አንደኛው ኦሬዲ ጨርሰን ያስተማርነው ነው በሞጁሉም በኦንላይንም ሁለተኛው አጠቃላይ ኦሬዲ 5 ኮርሶች ለመምህራን ተሰጥተዋል የዝግጅቱን እያዘጋጁ ነው ወደ ሊቪቶልኮን ደግሞ ወደፊት የምናስበው ነውና በአጠቃላይ አሁን ባለው ትምህርት የምናስተምረው ቅድም ይዘረዘርናቸው 6 ኮርሶች በሁለት ክፍል ነው። አንዱ ኮርስ እንደየግለሰቡ ነው የሚሆነው። ይሄ ማለት በእኛ ፕሮግራም በእኛ ካሪክለም ቢያንስ አንድ ኮርስ በሁለት ወር ቢጨርስ በአንድ ወር ከአንድ ወር እስከ ሁለት ወር ባለው ቢጨርስ የሚል መነሻ ሐሳብ አለን። ግን ሰው በራሱ ፕሮግራም ስለሆነ መሄድ ያለበት ብለን የምናምነው አንድ ኮርስ በአንድ ወር እንኳን መጨረስ ባይችል ሁለት ወር ሶስት ወር ይያለ እስከ 6 ወር መቆየት ይችላል። ለአንድ ኮርስ 6 ወር ቆይቶ አንድ ኮርስ ላይ የሆነ ቦታ ላይ መድረስ የማይችል ከሆነ እንዳዲስ ተመዝግቦ እንደገና ኮርስ መጀመር የሚችልበት ፕላትፎርም ነው የተዘጋጀለት ማለት ነው። ስለዚህ የመሰረታዊ የርቀት ትምህርት የሚባለው ትምህርት ወይም ፕሮግራም ለመጨረስ 6 ኮርሶች ስለሆነ ያሉት አንድ ሰው በአንድ አመት መጨረስ ይችላል፣ በ6 ወር መጨረስ ይችላል። ከዛ በላይ ደግሞ ለአንድ ኮርስ 6 ወር ያለ የሚቀጥል ከሆነ ደግሞ በዛው ልክ ማስፋትና ማስላት ይችላል። ጥሩ ጥያቄ ነው። እንግዲህ ከተግዳሮቶች መካከል አንዱና ዋነኛው ቀደም እንዳልኩት እያንዳንዳቸው ስናስብ ተደራሽ እናደርገው ያሰብነው አካላት አሉ። ለምሳሌ አሁን በመጀመሪያ አሁን እያስተማርን ባልነው መስረታው የርቀት ትምህርት በሚባለው ቀደም እንዳልነው አንደኛ በቤተክርስቲያን ዝቅተኛ ወቀት ያላቸው፣ ሁለተኛ ደግሞ ከኛ ከኦርቶዶክስ ተዋህዶ ሃይማኖት ውጪ ያሉ የአማንያን ለመدرس ነው። ማስተዋቂያው ሲነገር ብዙን ጊዜ በቤተክርስቲያን የሚነገሩ ማስተዋቂያዎችን የሚሰሙት ለቤተክርስቲያን ቅርብ የሆኑ አካላት ናቸው። አሁን እነዚህ አካላት አንደኛ ቤተክርስቲያን አይመጡም። ቤተክርስቲያኖች ሲሆኑ ቢመጡ ወይ በንክስ ነው ወይም በአመታዊ በዓል ነው ወይ አልፎ አልፎ እሁድ ቢመጡ ነው። ስለዚህ ማስተዋቂያዎች የሚነገሩት ቤተክርስቲያን ነው፣ ግን የሚሰሙት ብዙዎቹ ቅርብ የሆኑ ዕውቀት ያላቸው የተማሩት ናቸው። ስለዚህ ይሄ አንዱ ችግር ነው። እነዛም መድረስ አልቻለን በማስተዋቂያ። ለምን? አንደኛ ያሉበት ቦታ ስለሆነ። ግን ወደፊት ያለን እያሰብን ነው ቢያንስ እነዚህን አካላት የምናገኝበትን ቦታዎች ለይተን ማስተዋቂያዎቹን በዚያ ልክ ለማስ ያሰብን ስለሆነ እንግዲህ አንዱ ሰግዳሮት ከአሰብንበት መራ ግብር አንጻር የምንፈልጋቸውን አካላት ያለማገኘት ነው። ምእመናኑ ይሄ ሲስተሙ አለመልመድ ምናልባት እሱ እንደ አንድ ክፍተት ያየነው ነው። በተለይ በኦንላይን በኢለርኒንግ የሚማሩ ምእመናን ይሄ የሚማሩበት ሲስተም አለ። እሱ ብሎግ ውስጥ ገብቶ መመዝገቡ ላይ አንዳንድ ክፍተቶችና ረዘም ያለባቸው ይመስላል። ስለዚህ እሱ ላይ አንዱ ክፍተት ያየነው ነው። ሁለተኛ ዝም ብለን እንደምናውቀው አንድ ሰው ወይም ባህር ዳር ላይ የተማረ ሰው የሚመዘገብ ሰው ወይም ደግሞ ቦንጋ የሚማር የተመዘገበ ሰው በጎግል ሽት ወይም በኢንተርኔት አክሰስ ወደ ሄድ ኦፊስ መምጣት አለበት፣ ሴንትራል ሊድ ስለሚደረግ ማለት ነው። ይህንን ለማስተካከል የኢንተርኔት አክሰስ በጣም ያስቸግራል። ሱሱ እንደ ክፍተት ልናየው እንችላለን፣ እንደ ችግር ልንፈታው ልናነሳው እንችላለን። በመፍትሄ እንደ መፍትሄ ያየነው ነገር ምንድን ነው? አንደኛ ሲመዘገቡ የሚቸገሩ ከሆነ ይህንን ብቻ ሊድ የሚያደርግ ስልኮች እና ባለሙያዎች አሉ፣ እሱን ተቀምጠዋል። ሁለተኛ ደግሞ የኤስአይኤምኤስ የምንለው የስቱደንት ኢንፎርሜሽን ማናጅመንት ሲስተም ወይ ቤዝድ ነው። እሱን በተወሰነ መልኩ የምዝገባ ሂደቱ ያቀላል ብለን የገመት ነው ያሰብነው ነው። እግዚአብሔር ከፈቀደ በዚህ አንድ ወር ውስጥ እሱ ሲስተም ኦፊሻሊ እናስተዋውቀዋለን ማለት ነው። እና ደግሞ ሶስተኛ ወገን ሆነው ለምሳሌ አንድ ሰንበት ትምህርት አለ፣ በኋላ ስሙን ጠቅሰዋለን። ሶስተኛ ተፈራርመው ከኛ ጋር የጀመሩ አንድ ሰንበት አለ። እነሱ ጋር በተለይ በእኛ ማዕከላትና እነሱ ጋር ይሄ የተማሪውን መረጃ በትክክል አለሚያስቸግር አለ። ያው ብዙን ጊዜ በቤተክርስቲያን ያው ደሞስተኛ ያልሆኑ አካላት ናቸው በማውሩሳን የመደበኛ የሚባሉ አካላት ስለሚያገለግሉ አብዛኞቹ ያው በትርፍ ጊዜያቸው የሚያገለግሉት የሥራ መጣበብም ሲኖር አንዳንድ የማዕከላት ላይ ይሄንን የተማሪዎቹን መረጃ በሚፈልገው መልኩ ያለ ማደራጀት አንዳንድ ወደ ማዕከላት ለቅኝስ እንዲያነች ችግሮችን እናያለን። ይሄ ደግሞ ወደፊት ተማሪው ውጤቱን ሲጠይቅ
سرتیفیکات سیزگاج ولاد مرجع آن دو متقال تگنجی آن دنیا آن دنیا نگروچ گروچ نیفتره لیلاو بازی به آنلاین تمرتله میگات من چیکار من دنوم ابزار چو یه جمرو نان داده اتکات همون خاله ماوگ نانی پاسوارد اندکنان اندن فتر لاجوی تیکونه سیزگاج باچو کته زگا اندکنان میکه فتو نه یه آنلاین تمرت اتکات همون خاله ماوگ نانی تماریو چاچینگار یه میفتارو چی گروچ آلو نزدیکی باتا کالای، اوردی مکالات لایلورم چیکر، اوردی هیدن کنجدی یوتان نه، مکالات گا یوتان نه، هیدن دکمانتو چنی مازد که جد. یه میست کار کردن گروش کالو، نیست کار کردن، بزیاد کنجد باست کار کردن ولی کندیکا توری مادره کنتنو چنی یه سر رانو. یه ایلارنینگ تماری وچو، اوردی بسیل کم یه تراوا ولن، اندان لی انتنی ماست کار کردن مسرا یه سر رانو نه، باتا کالای بوان نان نت، نزدیکی میتایوت نزدینا چو. تمرتو باهون ساعت لای به هاجر وستم باوج هاجرم تجمروال یه جمروالو باوج هاجر کویت اکوابی رومانیا مالتنو ابودابی سودان استرالیا میربوم لای قطر دوبای لای سعودی عربی ادغمو ریاد نا جدّا لای کانادا لای ادمنتن ژاپن لایالم امنان آمریکا رگمو هوستن تکساس دالاس لای فلوریدا نا میسیسیپی لای اروپا رگمو استرالیا نا وینا نا ترک لای یالم امنان قطع چاو بیه بوتایت لایی بیهونم از یالم امنان سیستم آگنیتوت ممّار جمع رو عالم علت نم گری با اگر است یالوت گری با بات کلای کدوم دارکو آن دسامبر تمرکز داره که اینجا ما کلاهت که ما روزان ما کار ویکی یالو سوستن اینجا وگر ادی سالای یاله یه دبرسالام کدوس استیفانوس سمت دسامبر تمرکز بیت ورایی که اینجا کار تواولو تفرارمو یه جمره آن دما کلاهت که سوگار اصلا سمت نچو اگری بن زر زر اچو یه مجموعه ادی سال ما کلناو بونگا ما کل آداما ما کل آواسا ما کل جیما ما کل بولیورا لیوردا ما کل لوگیا ما کل دبربران ما کل ولیسو ما کل حرر ما کل دیدوا ما کل کمیسی دسی گندر عصبت فری چیچگانا متو ما کل نچو می دی با ما کل درجه دو ما روسان کالوت مالند می دی وقت آوی اگر آوی چی گرون دال لفونو کسی آوی چی ماست ماری می چلو ود اسرا سبات یه می ترگو آو لیرو چیم سویی سی ادر رگو یال بالو کن آهن ماست ماری جن مرد دو ما روسان مواکر اسرا سبات کاموسان ماگر ویچی سوستنیا وگن هنوز کنیاگر تفرادم وی جمع مرو ادی سالای آلو دبرسلام کدوس استیفانوس سماه سرک سنبت مرتبیت. اگری یا بتفرلگا ولی کفای خونم لو انتوتی تو چالو نل من نگر کدیم کالنو یه ریسیایتی سکتون گل تلوکو یالنو اولت نه ولی کدیم یالنو آن دنیا یالام نتون ماسامن یام منوتن ماسنات بنگر آتشلای یام آنیان هنوز تمرتیجم رو مالو اما سری بونگا مالکلای دی تمرتیجم رو آلو نسوردی بفیتی نبرد چونی توست سنا نگر عمل خاکت آتشونی ملو واتنت ایتایل لیلا به بیترشانی آلو ترمو یا وگو به بیترشان یه ماسنات یه ممتنات یه ماسکدرس با گلگلوت یه مساتف گلگلوت یه راکوت و گلگلوت یه ممتنات اینا تندی اینی سمت و چالو کسی آویچی انداد مالکلات لای یارکات تمرت می‌مارو سبسوچ برای ساختچو یه هنگار لمساتی می‌سوزه مکالات مالد دینت سبسوچ مالد. آردهی تمرت تو گفتچو آل مالد نه این دینت تو کمود چال ورفیت کن بدم کت سرابت آبزای ناوسو به بیت کسیانیه یه وقت کفته میال لبته سو اندان دیزن بول ورفیتی می‌سازه اول آکال سلاله یه وقتی می‌تارم تو کموسی کباب یبلت و داغلوتی می‌تابت منگار سلامینو راسونه به بیت سالی یادسان نام بعد وقتی میاد تو نیه تاییه سلوانه بعد بزوم بایون دیم تو تیتو چنی یاین نه گری میت کالا لو گری تماری وچو سیم مارو خلقت مزنجی او چالو آن دنیا سایمن تاله لات دنیا مات کالای فتن آله نزی اسایمن تو مات کالای فتن آم وردی مرجع مالت یا این مزج کبار یه یازد سیم مرگو یه میستاش سرتفکیت آله گری سرتفکیت تو
አሁን ለምን እናስተምራቸው የምንሰጠው ተምረዋል በመስረታዊ የርቀት ትምህርት የሚማሩ ለምን የምንደርሳቸው አካላት ሁለት አካላት ናቸው ሁለቱም አካላት አንደኛ ዝቅተኛ ውቀት ያላቸው ናቸው ውቀታቸውን መሙላት ነው ሁለተኛ ኢአማንያን ናቸው እንዲያውቁ ማድረግ ነው ኢአማንያን እናስተማራም እንዲያውቁ ማድረግና አምነው እንዲጠመቁ ማድረግ ነው አላማው እነዚህም ደግሞ በቤተክርስቲያን ያሉትም ውቀታቸውን እንዲሞሉ ስለሆነ ከመርሃ ግብሩ አንጻር ተምረዋል የሚል ሰርተፊኬት እንሰጣቸዋለን ለይቶ ልኮ ላይ ግን የምናስተማራቸው ናቸው ኦሬዲ አስተምራል አንደኛ ፍላጎት ያላቸው የሆኑ ናቸው ሲጀመር ገና ትምርቱ ሲጀመሩ ሁለተኛ ከተማሩ በኋላ በማህበረ ቅዱሳን በትምርትና ሐዋርያዊ አገልግሎት ውስጥ መስተማራት የሚፈልጉ ለመስተማራት ዝግጁ የሆኑትን በዚያ ለክ ማብቃት ስለሆነ የሚሄዱ የሚስተማሩ ስለሆነ ኦሬዲ ማስተማር የሚችላሉ ብለን ሰርቲፋይ አድርገን በዚያ መልኩ የሰርተፊኬት እንሰጣቸዋለን በቀጣይ ቀደም እንዳልኩት አሁን ሁለተኛው የርቀት ትምህርት መራገብር አለ አጠቃላይ የሚባለው ለሱ የሚሆኑ አምስት ለዚህ ለአጠቃላይ ትምህርት ከተዘጋጁ ከ13 ኮርሶች ናቸው አሁን በዚህ በሁለተኛው የሚማሩት ከነዚህ ከ13ቱ የመጀመሪያዎቹን አምስቱ ለይተን መምራንን መርጠን ሰጥተናል እነዚህ አምስቱ ትምህርት ሃይማኖት ስነ ፍጥረት ጥናት የመጽሐፍ ቅዱስ ጥናት ኦርቶዶክሳዊ የጾታ ትምህርት ክርስቲያናዊ ህይወትና ስነ ምግባር የሚባሉ ኮርሶች ለነዚህ እንደየመምህራኑ ፍላጎት ኦሬዲ እንዲያዘጋጁ ሲለበስ የሚባላል መራ ትምህርት አለ በዚያ መራ ትምህርት መሰረት ያንን መጻፉን ዶክመንቱን እንዲያዘጋጁ መምህራን መርጠን ሰጠናቸዋል ጽሑፍ ስራ ተጀምሯል አንዱ ይሄ ነው ሱልክ እንደጨረስን ወደዛኛ ወደ ሁለተኛው ያጠቃላይ ትምህርት እንሄዳለን እንግዲህ ወደ ቢታ ከተሳውት አንዱ ይሄ ነው ሌላው በሁለቱ ቋንቋዎች በተለይ በኦሮምኛና በትግርኛ ማለት ከሞጁላሩ በተጨማሪ በኢለርኒንግ ምናስተምር ይለ በኦንላይን ለምናስተምራቸው ልክ እንደ አማርኛው ኦሬዲ ጭነን ጨርሰናል በፕላትፎርሙ ላይ ኦንላይን ለሚማሩ 6 ኮርስ ነው 6 ኮርሱም ፓወርፖይንቱም የመምህራን ቪዲዮ ትምርቱም እንዳለ ተጭኗል አሁን የሚቀረው ኦሮምኛውና ትግርኛው ነው በቀጣይ የኦሮምኛውና የትግርኛውን ፓወርፖይንት አዘጋጅተን ለዚያ ማብራሪያ የሚሰጡ መምህራንን በቪዲዮ ቀርጸን እነሱን የመጫን ስራ ታስቧል ሌላው ቅድም እንዳልኩት በእንግሊዘኛ ትምርቱን መጀመር ስላለብን ያው ቅድም እንግሊዘኛ ዓለም አቀፍ ቋንቋም ስለሆነ በዚያ ልክ ትውልደ ኢትዮጵያውያን ለመدرس ሌሎችን ማከራ ለመدرس ይሄንን አስበን እንግዲህ እየተንቀሳቀስን ነው ስለዚህ እግዚአብሔር ፈቅዶልን ለመጀመሪያ ጊዜ በማህበረ ቅዱሳን ታሪክ በርቀት ትምህርት ለመጀመሪያ ጊዜ ህዳር 30 2016 ላይ እናስመርቃለን ኦፊሻሊ እናስመርቃለን የሚያስመርቁ ወደ 4 ማዕከላት አሉ እግዚአብሔር ርተው ርፋቸው እዚህ ያደረሱ ማለት ነው አንደኛው አዲስ አበባ ነው ህዳር 30 ላይ ጠቅላይ ቤተ ክህነት ያስመርቃል ደብረ ብርሃን በቀበሌ 4 በማይበሩን ጻደራሽ ታሳስ 7 ላይ ያስመርቃል አዳማም እንደዚሁ ጅማም እንደዚሁ በታሳስ 7 ያስተማሯቸው ተማሪዎቻቸውን በርቀት ትምህርት የተማሩ ተማሪዎቻቸውን የሚመለከታቸው አካላት በተገኙበት ያስመርቃሉ በዚሁ አጋጣሚ የያካው መናን ተገኝታችሁ ምርቃቱን እንድትሳተፉ ግብዣችን ነው ለማለት ወዳለሁ በአዲስ አበባ የሚገኙ በኋላነት ያው ከማከላት የሚያስመርቁ ማከላት ተወካዮቻቸው ይመጣሉ እነሱ ባሉበት እዚህ አዲስ አበባ ማከል ላይ ተማሩ ተማሪዎችን ዳር 30 2016 ዓ.ም ድረስ እናስመርቃለን ከዛ ደግሞ ማከላት ደግሞ ያስመርቃሉ በሳምንቱ 27 የጨረሱ ማከላት አሉ ወደ 4 የሚጠጉ ማከላት አሉ እነዚህ ማከላት ደግሞ ከዚያ የመጣው ተወካይ ሰርተፊኬቱን ይዘው ሄዶ እዚያ ደግሞ ያስመርቃሉ።